ሰላም ወደ አዲስ ፋክት ቤተሰቦች የጥቅምት 23 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መጣናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ በኦሮሚያ ክልል ምራብ ወለጋ ዞን በነጹሃን የአማራ ተወላጆች ላይ ተፈጸመውን ጥቃት ተከትሎ መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ ማዘናቸውን ገልጸው መንግስት ሁሉንም አይነት አማራጮች ተጠቅሞ የችግሩን ሰንኮፍ ይነቅላል፣ የጸጥታ አካላት ጥቃቱ ወደተፈጸመበት ቦታ አመርተው እርምጃ እየወሰዱ ነው ብለዋል። ጠቅላይ ሚኒስትሩ ይህን ይበሉ እንጂ የህወሓቱ ቁልፍ ሰው አቶ ጌታቸው ረዳ ግን ወለጋ ላይ የተፈጸመው ግድያ አሳዛኝ ነው ማለት ጉዳዩን እጅግ ማሳነስ ነው ያሉ ሲሆን፣ በወለጋ የተፈጸመው ግድያ አብይ አህመድ የመከላከያ ኃይሉ እንዲወጣ ባዘዘ በጥቂት ሰዓታት ውስጥ የተፈጸመ ነው ሲሉም ዝርዝር ጉዳዩን ተናግረዋል። በሌላ በኩል ምክትል ጠቅላይ ሚኒስትሩም በአማራ ላይ እየተፈጸመ ስላለው ጭፍጨፋ ድምጻቸውን አሰምተዋል። የሁሉንም ሀሳብ ወደ እናንተ የምናደርስ ይሆናል። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ በወለጋ የተገደሉትን ንጹሃን በተመለከተ በሰጡት ማብራሪያ ግድያው የተፈጸመው ለስብሰባ በተሰበሰቡ ሰዎች ላይ ነው ሲሉም ተናግረዋል። ለመሆኑ ስብሰባ የጠራው አካል ማን ነው? ግድያውስ በማንና እንዴት ተፈጸመ? ከቃል አቀባዩ የተገኘ ምላሽ የምንነግራችሁ ይሆናል። ከቀናት በፊት እንዲሁ በአማራ ተወላጆች ላይ ጥቃት በተፈጸመበት ጉራ ፈርዳ አሁንም ስጋት ስለመኖሩ ከአካባቢው አመራሮች ተሰምቷል። የስጋቱ ምንጭ ምንድነው የሚለውንም ከአመራሩ ሰምተናል። በዝርዝር እንመለስበታለን። በወላይታ ዞን ቦዲቲ ከተማ የመንግስት የጸጥታ ኃይሎች ጉዳት እንደደረሰባቸውና የሞቱም እንዳሉ ሰምተናል። ለመሆኑ የጸጥታ ኃይሎች ምን ገጥሟቸው ይሆን? ዝርዝሩን እነግራችኋለን። ኢትዮጵያውያን ቢደላንም ቢከፋንም ብንጣላም ብንስማማም ያለን አንድ አገር ነው፣ ለወዳደሮች ጆሮ አንስጥ የሚል መልእክት ከኢፌዴሪ አየር ኃይል ዋና አዛዥ ተላልፏል። ዋና አዛዡ በዝርዝር ምን እንዳሉ የምንነግራችሁ ይሆናል። እነ እስክንድር ነጋ በእስር ቤት የረሃብ አድማ መጀመራቸውን ፓርቲያቸው ይፋ አድርጓል። የረሃብ አድማ እያደረጉ ያሉበትን ምክንያትም ገልጿል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከደቂቃዎች በፊት በሰጡት መግለጫ ለትግራይ ህዝብ የአብይ መንግስት እርምጃ ጀምሯል፣ ስለዚህ ተዘጋጀ የሚል ማሳሰቢያ ስለመስጠታቸውም የምንላችኋለን። ውድ ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ በኢትዮጵያውያን ላይ የተፈጸመ ባለው ማንነትን መሰረት ባደረገ ጥቃት እጅግ ማዘናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢትዮጵያ ጠላቶች ወይ እኛ እንገዛለን ወይ ሀገር አትኖርም ብለው ተነስተዋል። እዚህም የጥፋት አቅማቸውን ሁሉ እየተጠቀሙ ነው። አንደኛው ኢላማቸው የህዝባችንን ቅስም መስበር ነው ብለዋል። ለዚህ እየተጠቀሙበት ያለው ስልት ግራ ቀኝ የሚያውቁ ሰዎችን እየሰበሰቡ በማሰልጠንና በማስታጠቅ በየአካባቢው ማንነትን መሰረት ያደረገ አረመኔያዊ ጥቃትን ማድረስ ነው። ይህ ተግባር ህዝቡ እንዲደናገጥ እንዲፈራና በስሜት ያልተገባ እርምጃ እንዲወስድ የታለመ ነው ብለዋል። መንግስት በተለያዩ ቦታዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ ቆይቷል ያሉት ጠቅላይ ሚኒስትሩ፣ ነገር ግን ያለፈው ስርዓትን ያወረሰንን ቀዳዳና ሁሉን በጥቂት ጊዜ ውስጥ ደፍኖ መጨረስ አልተቻለም ብለዋል። የጥፋት ኃይሎች ከውጭ ላኪዎቻቸውና በመንግስት መዋቅር ውስጥ በሚገኙ ባልጠሩ አደርባዮች ትብብር በህዝባችን ላይ አሳዛኝ ጥቃት እያደረሱ ነው። ሁኔታው እንደ መሪም እንደ ዜጋም ልብ ይሰብራል ብለዋል። ይህ ግን ከመንገዳችን ወደኋላ ከግባችን ወደ ሌላ አያደርገንም። ተስፋ ቆርጠን እንድናቆም ተሸንፈን እንድናፈገፍግ አያደርገንም። ከምንጊዜም በላይ ኃይላችንን አሰባስበን እንድንነሳ ያደርገናል እንጂ ብለዋል። መንግስት ሁሉንም አይነት አማራጮች ተጠቅመው የችግሩን ሰንኮፍ ይነቅለዋል፣ የጸጥታ አካላት ጥቃቱ ወደ ተፈጸመበት አካባቢ ተሰማርተዋል፣ እርምጃ እየወሰዱ ነው። በቀጣይም የህዝባችንን ደህንነት ለማስጠበቅ መንግስት የመንግስትነቱን ስራ በቁርጥና በጽናት ይሰራል ብለዋል። ህዝቡ፣ የፖለቲካ ፓርቲዎች፣ የጸጥታ አካላት፣ ምሁራንና ሌሎችም መንግስት ችግሩን ከምንጩ ለማድረቅ የሚወስደውን እርምጃ በመደገፍ የሚጠበቅባቸውን እንዲያደርጉ ጥሪ አቀርባለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ። የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ወለጋ ላይ የተከሰተውን የንጹሃን ግድያ እጅግ አሳዛኝ ነው ማለት ጉዳዩን ማሳነስ ይሆናል። በእርግጥ እጅግ ቅስም ሰባሪ ድርጊት ነው። ይሁንና የንጹሃን መገደል ለፖለቲካ አጀንዳ ማራመድ እንጀራዬ ብሎ ለያዘው የአብይ አህመድ የሁከት ነጋዴዎች ቡድን የአማራ፣ ኦሮሞ፣ ወላይታ፣ ትግሬ፣ ሶማሌና ሌሎች ንጹሃን መሞት የጥፋት አጀንዳው ማስፈጸሚያ ተራ አጋጣሚ ከመሆን በዘለለ በኃላፊነት ያስጠይቀኛል ብሎ አያምንም ብለዋል። በወለጋ የተፈጸመው ግድያ አብይ አህመድ የመከላከያ ኃይሉን እንዲወጣ ባዘዘ በጥቂት ሰዓታት ውስጥ የተፈጸመ መሆኑ የሚያሳየን ይህ የሁከት ነጋዴዎች ቡድንና የአስመራ አጋሮቹ ህዝብን ከህዝብ ማጋጨት የስልጣን እድሜያቸውን ለአንድ ወርም ቢሆን ለማራዘም እየተጉ እንደሆነ ማሳያ ነው ያሉትም አብይ አህመድ ኦሮሞ ያስገድላል፣ አማራ ያስገድላል፣ ወላይታ ያስገድላል፣ ሁሉንም ያስገድላል፣ በመጨረሻ ሁላችንንም ያጋድላል። አሁን በቅርቡ በቴሌቪዥን ይወጣና ትግራይን ኮረርን ሁሉም ችግር ይፈታል ብሎ ቃል ይገባል። ስንት ሰውን ማደናገር እንደሚችል ያኔ የምናየው ይሆናል ብለዋል። በዚህ ሁሉ ሂደት ግዛት እናስመልሳለን የሚሉ የአገር ውስጥም የውጭም የውሃን የድራ
የፕሮግራሙ አካል የሚሆኑበት ሁኔታ አመቻችቶ ራሱ የማይጎዳበትን ጥፋት ይደግሳል ብለዋል። መፍትሄው የህዝብን የሀገርን ጥቅም አሳልፎ መስጠት ሳይበቃው ከኢትዮጵያ ጠላቶች ጋር በመሆን አመራዋን ለሚለውን ሀገርና ህዝብ በማያዋጣ ቁማር የዘከረ ያለውን የአብይ አህመድ ቡድን የሚገባውን መስጠት ነው ብለዋል። የአብይና የኢሳያስ የጥፋት ጉዞ መገታት ይኖርበታልም ነው ያሉት። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በምዕራብ ወለጋ ዞን ጉሊሶ ወረዳ በንጹሃን ዜጎች ላይ በተፈጸመው አሰቃቂ ጭፍጨፋ የተሰማቸውን ሀዘን ገልጸዋል። በተለያዩ የአገሪቱ ክፍሎች ቀደም ሲል ብሔርና ሃይማኖትና ኢኮኖሚን ጉዳት የማድረስ ዓላማ ያላቸው ጥቃቶችና ጭፍጨፋዎች መካሄዳቸውን በፌስቡክ ገጻቸው ባወጡት የሀዘን መግለጫ አስታውቀዋል። በተመሳሳይ በምዕራብ ወለጋ ዞን በንጹሃን ዜጎች ላይ አሰቃቂ ጭፍጨፋ እንደተፈጸመ ነው የገለጹትም። በተለይ የአማራን ማህበረሰብ ትኩረት ያደረገና በንጹሃን ዜጎች ላይ የሚካሄድ ጭፍጨፋ ፍጹም አረመኔያዊና በፍጥነት መቆም ያለበት ድርጊት ነው ብለዋል ምክትል ጠቅላይ ሚኒስትሩ። ድርጊቱ አስቀድሞ መዋቅራዊ በሆነ መልኩ ሲዘራ የቆየ በመሆኑ ችግሩን የሚመጥን መፍትሄ በዘላቂነት ለማበጀት አስፈላጊውን ሁሉ እንደሚደረግም ገልጸዋል። ከዚህ አኳያ የህግ የበላይነት እንዲረጋገጥ እንዲሁም ከሁሉም አቅጣጫ የሚቃጡ ጥቃቶችን ለመመከት የመንግስትና ህዝብ ቅንጅታዊ ርብርብ ተጠናክሮ ይቀጥላልም ነው ያሉት። ምክትል ጠቅላይ ሚኒስትሩ የተሰማኝን ሀዘን እየገለጽኩ ለሟች ቤተሰቦች መጽናናትን እመኛለሁ ብለዋል። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ በምዕራብ ወለጋ ትላንት የተገደሉት ሰዎች ለስብሰባ በተጠሩበት ስፍራ ነው አሉ። የኦሮሚያ ክልል መንግስት ዛሬ ባወጣው መግለጫ በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃንታ ቀበሌ በሰላማዊ ዜጎች ላይ በተፈጸመ ጥቃት የሰዎች ህይወት ማለፉን አስታውቆ ነበር። አቶ ጌታቸው ለቢቢሲ እንደተናገሩት በሐሰተኛ መልኩ ነዋሪዎች ለስብሰባ ከሰበሰቡ በኋላ በተወረወረባቸው ቦምብ ጉዳት ደርሶባቸዋል ብለዋል። በኦነግ ሸኔ ስም የሚንቀሳቀሰው ቡድን ትላንት በስብሰባ ስም ሰዎችን ከሰበሰቡ በኋላ ቦምብ ወርውረውባቸው ጉዳት መድረሱን የሚጠቁም መረጃ ነው ያለን ሲሉም ለቢቢሲ ተናግረዋል። ህዝብ በአንድ ቦታ ሰብስቦ በቦምብ ማቃጠል ለምን እንዳስፈለገ ግልጽ አይደለም። ጥቃቱ እጅግ ጭካኔ የተሞላበት ነው ብለዋል። ጥቃቱ የተፈጸመው ከምሽቱ 12 ሰዓት አካባቢ መሆኑን የሚናገሩት አቶ ጌታቸው ቦምቡን የወረወሩ ሐሰተኛ ስብሰባ የጠሩት ናቸው ብለዋል። አቶ ጌታቸው በጥቃቱ ጉዳት የደረሰባቸው ሰዎች ቁጥር ከፍተኛ መሆኑን ጠቅሰው መረጃ አጣርቶ የሚልክ ቡድን ወደ ስፍራው ተልኳል በማለት በጥቃቱ የተገደሉ ሰዎች አሃዝ ከመጥቀስ ተቆጥበዋል። የሞቱ ሰዎች ቁጥር ከፍተኛ መሆኑ የተጠቀሰ ነው። ነገር ግን ትክክለኛውን ቁጥር ለማወቅ በአካባቢው ያለው አካል አጣርቶ እስኪልክልን እየጠበቀን ነው ብለዋል አቶ ጌታቸው። በጉራ ፈርዳ አሁንም ታጣቂዎች ጥቃት ሊፈጽሙ ይችላሉ የሚል ስጋት እንዳለ የክልሉ ሰላምና ጸጥታ ቢሮ አስታወቀም። በጉራ ፈርዳ ባለፈው ጥቃት አደረሱ የተባሉ ታጣቂዎች ሙሉ ለሙሉ ባለመደምሰሳቸው አሁንም ስጋት እንዳለ የደቡብ ክልል የሰላምና የጸጥታ ቢሮ ገልጿል። ከሁለት ሳምንት በፊት ሌሊት ላይ ነዋሪዎች በመኖሪያ ቤታቸው ባሉበት በተፈጸመ ጥቃት የ31 ሰዎች ህይወት ማለፉና ከ5000 በላይ ዜጎች ደግሞ መፈናቀላቸው የሚታወስ ነው። ከዚህ ጥቃት በኋላ ምንም አይነት ችግር ባይኖርም ጥቃቱን አድርሰዋል የተባሉና የታጠቁ ሽፍቶች ሙሉ በሙሉ ባለመደምሰሳቸው አሁንም ስጋት እንዳለ የደቡብ ክልል የሰላምና የጸጥታ ቢሮ ምክትል ኃላፊና የግጭት መከላከልና አፈታት ዘርፍ ኃላፊ አቶ አንድነት አሸናፊ ለኢትዮ ኤፍኤም ተናግረዋል። ጥቃቱ በተደራጀ ሁኔታ እንዲፈጸም ያደረጉ ተጠርጣሪዎችን የማደኑ ስራ የክልሉ ልዩ ኃይል ከመከላከያ ሰራዊት ጋር እየሰራ ነው ብለዋል አቶ አንድነት። ይሁን እንጂ በአካባቢው ባለው ጥቅጥቅ ጫካ ውስጥ እኚህ ያመለጡ ሽፍቶች በመሰወራቸው እነርሱን የመደምሰሱ ስራ ተጠናክሮ መቀጠሉን ያስረዱትም እነኚህ ሽፍቶች እስካልተደመሰሱ ድረስ ስጋቱ አሁንም እንዳለ መሆኑንም አልሸሸጉም። ካለፈው ጥቃት ጋር በተያያዘ የአካባቢው ከፍተኛ የፖለቲካ አመራሮችን ጨምሮ 84 ተጠርጣሪዎች መያዛቸውንም አቶ አንድነት ተናግረዋል። በወላይታ ዞን ቦዲቲ ከተማ የታጠቁ ዘራፊ ቡድኖችን በቁጥጥር ስር ለመዋል የተንቀሳቀሱ የጸጥታ ኃይሎች ጉዳት ደረሰባቸው ተባለ። ባሳለፍነው ቅዳሜ ከሌሊቱ 7 ሰዓት ገደማ የታጠቁ ሁለት የዘራፊዎች ቡድን በቁጥጥር ስር ለመዋል ተንቀሳቅሰው የነበሩ የጸጥታ አካላት የመኪና አደጋ ደርሶባቸዋል ተብሏል። የደቡብ ክልል የሰላምና የጸጥታ ቢሮ ምክትል ኃላፊና የግጭት መከላከልና አፈታት ዘርፍ ኃላፊ አቶ አንድነት አሸናፊ ለኢትዮ ኤፍኤም እንዳሉት በዕለቱ በወላይታ ዞን ቦዲቲ ከተማ የታጠቁ ዘራፊዎች ቡድን መኪና በማስቆም ዝርፊያ እየፈጸሙ መሆኑን ጥቆማ የደረሰው የአካባቢው መደበኛ የፖሊስ ኃይል በዘራፊዎቹ ጥቃት ተፈጽሞበታል። በኋላም በአካባቢ የነበረ የፌዴራል የጸጥታ ኃይል በስፍራው ደርሶ የተወሰኑትን በቁጥጥር ስር አውሏል የተባለው። በተመሳሳይ ሰዓት በዚቹ ከተማ ሌላ ዝርፊያ ላይ የነበሩትን የዘራፊ ቡድን ለመያዝ ሲሞከር የዘራፊ ቡድኑ አንድ አባል ለማምለጥ ሲሞክር በመኪና ተገጭቶ ወዲያው ህይወቱ አልፏል። ያመለጡትን ለመያዝ በነበረው ጥረት ወቅት ግን የጸጥታ አካላቱንና የመጀመሪያ ተጠርጣሪዎችን ይዞ የነበረው መኪና ተገልብጦ በአንድ የጸጥታ ኃይል ላይ የሞት አደጋ ሲከሰት አምስቱ ላይ ጉዳት ደርሶባቸው በህክምና ላይ
ላይ ይገኛሉ ብለዋል። ከተያዙ ተጠርጣሪዎች ውስጥ ሁለቱ በሆስፒታል ሕክምና ላይ እንዳሉ ህይወታቸው ማለፉን አቶ አንድነት ጨምሮ ይናገራሉ። አሁን በአካባቢው ምንም አይነት ችግር የለም ያሉት አቶ አንድነት በክልሉ ቁጥር እየጨመረ የመጣውን የዝርፊያ ወንጀል ለመከላከል የአካባቢዎቹ ሚሊሻዎችና የክልሉ ልዩ ኃይል በጋራ እየሰሩ መሆኑንም ተናግረዋል። ኢትዮጵያውያን ሌላ ሀገር የሌለን ቢደላንም ቢከፋንም ብንጣላም ብንስማማም የአንድ ሀገር ህዝቦች መሆናችንን በመረዳት ለወዳቸው ላደሩ አገሪቷ ኖረችም አልኖረችም ጉዳያቸው ላልሆኑ ስግብግቦች ጆሮ መስጠት እንደማያስፈልግ የኢፌዴሪ አየር ኃይል ዋና አዛዥ ተናገሩ። ዋና አዛዡ ሜጀር ጀነራል የልማ መርዳሳ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት ግርግር ለሌባ ይመቻል እንደሚባለው በዚህም በዚያም መንግስትን ወጥረን ይህ ህገ መንግስታዊ በሆነ መንገድ ስልጣን እንቀበላለን፣ ይህ ካልሆነ ደግሞ አገሪቷ ትፈርሳለች ብለው ያለምንም እረፍት መገናኛ ብዙሃን ሳይቀር ሲያወሩ ይሰማል ብለዋል። እንደዚህ የሚሉ ሰዎች ያልገባቸው ነገር የኢትዮጵያ ህዝብ በማይበጠስ ገመድ የተሳሰረ መሆኑን ነው ያሉትም። ፖለቲከኞች ይመጣሉ ይሄዳሉ፣ ቡድንም እንደዛው። የኢትዮጵያ ህዝብ የተሳሰረበት ገመድ እንኳን ሊበጠስ መቼም ቢሆን እንደማይላላ ያመለከቱት ሜጀር ጀነራል ይልማ ሌላው አገሪቷ የማትፈርስበት ምክንያት አገሪቱ ከጠንካራ በላይ የሆነ ዘመናዊ ሰራዊት ያላት በመሆኑ ጭምር ነው ብለዋል። የጥፋት ኃይሎች እዚህም እዚያም ሰራዊቱ ባልደረሰበት አካባቢ ግጭትን እየለኮሱ ብሔርን ከብሔር ሃይማኖትን ከሃይማኖት ሊያጋጩ ይችላሉ ያሉት ዋና አዛዡ ይህም ቢሆን በሂደት እየተስተካከለ ይመጣል ብለዋል። ከዚህ በላይ አልፎ ለሚመጣ ደግሞ ጠንካራና ህዝባዊ ሰራዊት አለን፣ ስለዚህ ምንም የሚያሰጋ ነገር የለም ብለዋል። ሜጀር ጀነራል ይልማ እንደሚሉት ኢትዮጵያዊ ሆኖ ሌላ ሀገር ላይ እንኳን ቢሆን አንድ ቀን ወደ ሀገሩ መመለሱ አይቀርምና ገና ለገና ለጥቅም ብሎ የሀገር ሉዓላዊነትን አሳልፎ መሸጥ እጅግ አስነዋሪ ነው ብለዋል። እንደዚህ አይነት ሰዎች ምንም አይነት የሞራል ስብዕና የሌላቸው ለወዳቸው ያደሩ አገሪቷ ኖረችም አልኖረችም ጉዳያቸው ያልሆኑ ስግብግቦች በመሆናቸው እንደዚህ ጋር መቁጠር ይከብዳል ብለዋል። በቅርብም በሩቅም ያሉ ጠላቶቻችን ፍላጎታቸው ከድህነት ወጥተን አንገታችንን ቀና አድርገን እንድንሄድ አለመፈለግ ነው ያሉት ዋና አዛዡ የአባይ ወንዝ እስከ ዛሬ ያልተገደበው ከዚህ ቀደም የነበሩ መሪዎች ስላላሰቡት ወይም ስላልፈለጉት ሳይሆን ሁልጊዜ አጀንዳ ፈጥረው ስለሚያባሉን ከአመት አመት ከእነሱ አጀንዳ ጋር እንድንደፋደፍ ስለሚያደርጉን መሆኑንም አመልክተዋል። የባልደራስ ሊቀመንበር አቶ እስክንድር ነጋ በፍትህ ስርዓቱ ላይ ያላቸውን ተቃውሞ ለዓለም ለማሳየት የራብ አድማ ጀመሩ ሲል ፓርቲያቸው ባልደራስ አሳውቋል። አቶ እስክንድር ነጋን ጨምሮ በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ አመራሮች ማለትም አቶ ስንታየሁ ቸኮል፣ ወይዘሮ አስቴር ስዩም እና ወይዘሪት አስካለ ደምሌ ከዛሬ ሰኞ ጥቅምት 23 ቀን 2013 ዓ.ም ጀምሮ የራብ አድማ ያደርጋሉ። አመራሮቹ አድማውን እያደረጉ ያሉት ፍርድ ቤት ሆን ብሎ እጅግ የተራዘመ የጊዜ ቀጠሮ መስጠቱን በመቃወምና በአጠቃላይ ፍትህ ስላጡ ነው ተብሏል። ፍርድ ቤቱ ከዚህ በፊት ይሰጣቸው የነበረው የቀጠሮ ጊዜያት በቀናት ወይም በሳምንታት ጊዜ ውስጥ የተገደበ ሲሆን ሰሞኑን የሰጠው ቀጠሮ ግን ለአንድ ወር ከ20 ቀን ወደፊት የተራዘመ ነው ብለዋል። እነ እስክንድርን ለመጪው አገራዊ ምርጫ መዘጋጀት እንዳለባቸው ጠቅሰው ሂደቱ እንዲፋጠንላቸው አመራሮችና ጠበቆቻቸው ቢጠይቁም ፍርድ ቤቱ አልቀበልም ማለቱም ይታወሳል። በጊዜያዊነት ከቆዩበት የፌዴራል ፖሊስ ወንጀል ምርመራ ክፍልና የአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ወደ ቃሊቲ ወህኒ ቤት ከተወሰዱ በኋላ መጽሐፍት፣ ጋዜጦችና መጽሔቶች እንዳይገቡላቸው ተከልክለዋል ብሏል ፓርቲው። በዚህ ጉዳይ ቤተሰቦቻቸው ያነጋገሯቸው የወህኒ ቤት የስራ ኃላፊዎች በመጀመሪያዎቹ ጥቂት ሳምንታት ከፍርድ ቤት ትዕዛዝ እንዳልተቀበሉ ሲገልጹ ቆይተዋል። ከዚህ ቆየት ብሎ ደግሞ መጽሐፍትም ሆነ ሌሎች የህትመት ውጤቶች ሳንሱር ተደርገው እንደሚገቡላቸው ጠቅሰው መጽሐፍት፣ ጋዜጦችና መጽሔቶች ሲቀበሉም ይህ ዘገባ እስከጠናቀረበት ጊዜ ድረስ ከእስረኞች አልደረሰም። ከሶስት ሳምንት በላይ በዚያው ሲቆዩም ሳንሱር ሳያልፍ ቀርቶ የተመለሰ የለም። እነኝን መሰል አገልግሎቶች እንዲያገኙ በህግ የተፈቀደ ቢሆንም ከሌሎች እስረኞች ተለይተው እነ እስክንድር በደል ይፈጸምባቸዋል ብሏል ፓርቲውም። እስክንድር ነጋ የአቃቤ ህግ ምስክሮች ከመጋረጃ ጀርባና በዝግ ችሎት እንዲመሰክሩ መደረጉንም በጥብቅ እየተቃወሙ ይገኛሉ። ጋዜጠኞች በሌላ ክፍል ተቀምጠው የምስክሮችን ቃልና የቀረበላቸውን መስቀለኛ ጥያቄ እንዳይከታተሉም ተገደዋል። በደፈናው ከመዘገብ ባለፈ ዝርዝር ነገሮችን እንዳይዘግቡ ማዕቀብ መጣሉን አግባብ አለመሆኑን የባልደራስ ፕሬዚዳንት አቶ እስክንድር ነጋ ገልጸዋል። ክሱ ብሔርና ሃይማኖትን መሰረት አድርገው ከተፈጸሙ ጥቃቶች በቀጥታ የተያዘ በመሆኑ የክርክሩ ሂደት ሙሉ በሙሉ በግልጽ ችሎት እንዲካሄድ ጠይቀዋል። በአጠቃላይ በእነ እስክንድር ላይ የተመሰረተው ክስ ፖለቲካዊ በመሆኑ የሐሰት ውንጀላ በመሆኑና ፍትህ ስለተጓደለባቸው ከዛሬ ጀምሮ የራብ አድማ እንዲያደርጉ ተገደዋል ብሏል ፓርቲያቸው። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከህግ ውጪ ስልጣን ላይ ያለው አህዳዊና አምባገነናዊ ቡድን በትግራይ ህዝብ ላይ ሲፈጽም የነበረውን ሴራ ወደ ኃይል እርምጃ በማሸጋገር ላይ ስለሆነ ህብረተሰቡ ዝግጅቱን አጠናክሮ እንዲቀጥል ጥሪ አቅርበዋል ሲል ትግራይ ማስ ሚዲያ ኤጀንሲ ዘግቧል።